واشنطن الحمد لله بدن بشان الله واشنطن شان بالا بيت من كبار نو انغدي الله يزن لنا انجي اسو همم بطام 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 كلك بلا اينين بطام ما صابدوني انا عند الاغزابرون بمن نهل بس لك مسجد سنغبا بطام ما يسنغطي نغير كما يسنغطي شنت بيت النغبا شنت بيت اسغبا يا برن شنت بيت النغبا لو اللهنينا بسو نغير بطام ورالي ينكا እንዴት ነው ወራል የሚነካው እኔ እኮ ሽንት መሽናት ወሃሽንት መሽናት እኮ አልችልም ሲለኝ በጣም በጣም ወራል ይነካል እኔ ብቻ ቢሆን ሚያሳዘኝ ነገር አንነበረው ሁለት አይነል ከፈቶ ልጆች ማሉ ባለቤቴ ማለች በዚህ መሆነ እሷም ታማሚናት ሳምባ ላይ ደም ወጥቶባት እሷም ታማሚና እኔንም አስተማሚናት ማለት ነው አንድ ሰው አንድ አደጋ ከደረሰበት ሁሌም በዛ አደጋ ተደጋጋሚ አመትም ሁለትም አመት ሚኖር ከሆነ በጣም ከባድ ነው ሰው ሚሰለቻል ማለት ነው እኔ አሁን እንዲህ እንደምታዩኝ ሰው ለቤት ሰቤ ሰልችቼላለሁ ለሰው ሰው ሰልችቶኝ ነው ምን ሆራ ቤት ሰዎች እኮ እናቴ በኔ ህመም ምክንያት እሷን የሱካር በሽታ ህመም ታማ ቤት መተኛቸው እሷን ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ምን አሉ ማን ካነ ፊ ሐጀቲ አኪ ካነ አላሁ ፊ ሐጀቲሂ የወንድሙ ጉዳይ ላይ የሆነው ሰው አላህ ሱብሃነሁ ወተዓላ የሱ ጉዳይ ላይ ይሁንለታል ብሎ ነብዩ ገለጹ ሰለላሁ ዐለይሂ ወሰለም صلاح الدين شافي بالال يتولد بوتاو بدبوب كلل سلطي زون سيهون صلاح الدين ابزانياو يهوت كفلون ياسالفاو بمسجدوس قرات بمكتاتل نو صلاح الدين شافي بالال دبوب سلطي مستنيا تولدكوت قلبي كاو كل اسكون يسراو سرا ميسراو سرا قرات لاي نبركو قرات لاي رسنا يدم ياسالف يالو كذا بالا قرات لاي ياسالف ياسالفكو ودت دارا ሁለት ሺህ ዘጠኝ አካባቢ ወደ ዳር አለም ገባው ከዛ በኋላ አንዳንድ ወንድሞቼ ጋደኞቼ አገር ቤት ቁጭ ከማለት የቀራሁም አስቀራ ብዙ ቦታ ልጆች የተዘናጉ ልጆች አሉ እነሱ ብታስቀራ ይሻላል ብሎ ሰባብኩኝ ዳጫ ግስላ ውስጥ ስልጤ ወረዳ ውስጥ አንድ ዳሩ ሰላም ይባል መስጊድ አለ እዛ ወስዶኝ እዛ አስተገደ ነበር ልጆች አስቀራ ነበር ከዛም በኋላ አዲስ አበባ በመምጣት ኢልመ ፈላጊ ሰዎችን በማስተማር ህይወቱን መምራት ቀጠለ ሰልሃዲን የቂራት ህይወት ላይ ያለ ህመም አጋጠመው ህመሙ ቀላል መስሎት ወደ ሐኪም ቤት ሲሄድ ሁለቱም ኩላሊቶቹ ፌል እንዳደረጉ ተነገረው ከዛም በኋላ ለአራት አመታት ውሃሽንት መሽናት አልቻለ ያስቀራ የኮሮና ጊዜ ሲመጣ በዛ ጊዜ በቃ ህመም ብዙም ሳያስታውቅ ማለት ነው እንደብርድ ብሎ ጀመረኝ የመጀመሪያ መድረሳ ላይ በነበርኩ ሁኔታ ነው ጀመረኝ መጀመሪያ ሲጀምረኝ ስሜት ምንም አልነበረኝም በኮሮና ጊዜ መስጊዶች ከተዘጉ በኋላ ኮሚቴዎች አስፈቅጄ መስጊዶች እስከሚከፈቱ ድረስ ይሄም አገር በሰፈሬ ሊሄድ አባቴናቶች በጣም ቀልባቸው ይሰበራል ስለዚህ እነሱ አጠገብ ቀርቤ አንዳንድ ነገር ላገዛቸው ብዬ ጊዜው የከስብ ጊዜ ነበረ አንዳንድ ነገር አገዝኳቸው ሲያገዛቸው እንደብርድ ብሎኝ በቃ የሆነ ማሳ ላይ ነበርኩ በጊዜው ሰዓቱ ብርድ ብሎ ቤት ወጥቼ ተኛው እንደተኛው በቃ ሰውነቴ ወጣጥረኝ በጣም አባበጠ ሰውነቴ ሽንት ምናምን ዘጋኝ በአንድም ዘጋኝ በሽታ አልታወቀም ነበር በቃ እዛ አካባቢ ባሉት ሆስፒታሎች ተመላለስኩኝ ምንም አላውቅም እነሱ ሪፈር ወራቤ ጽፎ ላኩኝ ወራቤ ካስገቡኝ በኋላ ራሴንም ሰዓትኩኝ የት እንዳለሁም አላውቅም በኋላ በሪፈር እዚህ ወደ አዲስ አበባ መጣሁኝ አዲስ አበባ መጥቼ በዛ ጊዜ ኮሮና ጊዜ ነበር ሆስፒታሎቹ አንቀበልም ብሎ የግል ሆስፒታል ኢትዮጵያ ጋር አስገቡኝ ካስገቡኝ ወደ ሳምንት ከቆየሁ በኋላ ራሴ ትንሽ የተመለስኩ መጣሁ እያወቁ ሰውን እያወቁ መጣሁ
ተልሃ ዲን ሽንት ለመሽናት የሚጠቀመው በክንዱ ላይ በተገጠመው መሳሪያ አማካኝነት ሲሆን በሳምንት 3 ዲያሊሲስ ያደረገ ይገኛል። ካቴተር ገብቶ በቃ ዲያሊሲስ የሚባል ነገር ጀመሩ። ካቴተሩ እንደገባ አላቅም ነበር። ካቴተሩ እንደገባ ያውቁት አንድ 3 ሳምንት ካለፈ በኋላ ነው አንገቴ ላይ ካቴተሩ እንዳስገቡት ሁሉንም ያውቁት ከ3 ሳምንት በኋላ ነው። የሚታጠቡ እጥበቱ ብሩ ይህን አካባቢ ይከፈላል ምናምን የሚባለው በቃ ከእንቅልፉ እንደባነና ሰው ያውቁት አንድ 3 ሳምንት ካለፈ በኋላ ነበር። አንድ አመት ከሞላ በኋላ በቃ አልሐምዱሊላህ ሰዎች መሸከም እሱን አረፉ። ራሴ በቃ ትንሽ እንቅስቃሴ አድርጌ ሰገራ ሽንት መውጣት ጀመርኩኝ። ሽንት ግን ውሃ ሽንት ቆሟል። ከዛኛ ቀጥሎ እስካሁን ውሃ ሽንት አልሸናም። የውሃ ሽንት ካቆምኩኝ 4 አመቴ ነው ማለት ነው። ሰገራ ሽንት አልሐምዱሊላህ በደንብ ይሸናለሁ። ውሃ ሽንት አልሸነም። ያው የጠጣሁት የጠጣሁት ፈሳሽ ነገር በማሽን ሆኖ የሚወጣው ካቴተሩ አንድ አመት ከምናምን አንገቴ ላይ ከቆየ በኋላ ኢንፌክሽን ይፈጥራል። ኃይለኛ ኢንፌክሽን አለው። እሱ ሲያስቸግር ፌስቱላ የሚባል ነገር አለ፣ ክንዴ ላይ አለ። አሁንም ይኸው የሚታጠበው ክንዴ ላይ ነው። በሱ እየታጠብ ከታጠብኩ ከኢትዮ ጠቢብ አንድ አመት ከ5 ወር አካባቢ ከቆየው በኋላ ዋጋቸው በጣም ከፍ ሲል ተለምኖ እንደዚህ መስል ዞረን ዞረን ሰው አስቸገረን ነው የሚታጠብ ነበረ። ከዛ ጽጌሬዳ የሚባል ቦታ ቀየርኩ። እዛም እየታጠብኩ ትንሽ ዋጋቸው ለውጡ ነበረው፣ 1500 ምናምን ለውጡ ነበረው። ከዛ እየታጠብኩ ቤተሰቦች ይመረምሩ የሚባል ነገር መጣ። የሚሰጥ ሰው ካለ እኮ ከዚህ ጣጣ ቴዲና ለምናምን ተብሎ ሲባል ከቤተሰቦች ምርመራ ተመርምረን ያው ብዙ ሰው አልተገኘም ነበር። አንድ ወንድሜ ደሞ ተመሳሳይ ሆኖ ከሱ ምርመራ ጀምረን ጨርሰን ወደ ጳውሎስ መጣን። በጳውሎስ ምርመራቸው አልፏል ተብሎ እዛ ከሁለት ዓመት ምናምን ከታጠብኩ በኋላ 2 ዓመት 9 ወር ማለት ነው። 2 ዓመት 9 ወር ከሆነኝ በኋላ ወደ ጳውሎስ መጣን። ወንድሜ ደም ከተመሳሰለ በኋላ በቃ ይቀየራል ይሰራላቸዋል ተብለን እዛ አስገቡኝ። ጥበቱም ወደዚህ ቀየሩኝ ማለት ነው። ከዛ ጀምሮ እስካሁን በእነሱ ነው እየታጠብኩ ያለሁት። አንዳንዴ ማሽን ተበላሽቶ የግል ቢወጣም እዛ ነው የታጠብኩት አለሁት። በዙ ሁሉም በቃ አልቆላቸዋል። አሁን ትሰራላቸው በተባነ ጊዜ የሲቲስካኑ ምርመራ ሲታይ በወንድሜ የወንድሜ የኩላሊቱ ደም ስሮቹ 3 ናቸው። እዚህ መስራት አንችልም፣ ማሽናችን ውስን ስለሆነ ማሽን እጥረት ስላለን እዚህ መሰራት አችሉም። ወደ ውጭ ወደ ቱርክ ሄዱ እንጂ የእናንተ ኬዝ ወደ ውጭ ነው። አንዳንድ ተጨማሪ ምርመራም ስላላችሁ ወደ ውጭ ሄዳችሁ ተሰሩ አሉም። እንደዚህ ብሎም በቃ እኔ ተስፋ ቆርጬ አሁን ዋጋውን ሲጠይቅ ዋጋውን በጣም ብዙ ነው። አንዳንድ ተመሳሳይ አስቀይሮ መጡ ሰዎቹ ነበሩ። እነሱን ሲጠይቅ በጣም ዋጋ ብዙ ነው ሲል በዚህማ መዳፈር አልችልም፣ አላህ ከሞቱም እስከሚያመጣልኝ ድረስ አንድ የሆነ ተስፋ እስከሚያመጣልኝ ድረስ አፌን ዘግቼ መታጠብ ይሻለኛል ብዬ ዝም ብዬ ባለሁበት፣ ያው አንዳንድ ወንድሞች አንዳንድ እህዋኖች እንዴት ነው ጉዳይ የደረሰ ሲሉን፣ እንዲህ ነው ነገሩ፣ ተስፋ ያስቆርጣል። በራሴ ተስፋ ቆርጫለሁ። በቃ ኑራልን ጊዜ በህጥበቱም ይኖራለሁ በማለት ዝም ብያለሁ ሲላቸው፣ ኧረ እንደዚህ አይደለም፣ የውጭ ምርመራ ውጭ የምትሄድበትም አንዳንድ ማራጃዎች መሞክር፣ የብሩ ጉዳይ የአላህ ነው፣ ሙስሊም ሆኖ እንዴት ተስፋ ይቆርጣል ብሎ ሲያበረታቱኝ፣ በቃ ኢንሻአላህ ብዬ ዝም ብዬ በቃ እንዲህ ብር እንዳዘጋጀው ነገር ሆኜ በቃ ቱርክ ሄዳለሁ ብዬ ለዶክተሮቹ ነገርኳቸው። ሄዳለ መላግኝ አግኝታ ላ እንደዙ እንኳን ደስ አለህ ብሎን በቃ አንዳንድ ነገር ቦርዶቹም ተሰብስቦ እነሱም የፈርሙ ነገር ፈርሞ ቦርዱም ሰጥቶኛሉ። ወደ ጤና ሚኒስትሩ ሄደን ውልና ማስረጃ ምናምን ጨርሰናል። ያው እኔ በዚህ ጉዳይ ሁሉም በሰው እጅ ነው ያለሁት ማለት ነው። አቅም የለኝም። የአራት ቤተሰብ አባት ነኝ ማለት ነው። እንደዚህም ሆኜ የእኔ ብቻ ቢሆን የሚያሳዝኝም ነገር አልነበረም። ሁለት አይን ያልከፈቱ ልጆችም አሉ፣ ባለቤቴም አለች። በዚህ ህመም ሆና እሷም ታማሚ ናት። ሳምባ ላይ ደም ረክቶባት እሷም ታማሚ ሆና
إنهم أستمامي نات مالتهم بزابزا وني عند أقوتي ليج على السوام ليجوج لما لا عند تنيش أسرور ليج على السوام لما لتزلين بنا أم إثنان تال يسوام أقوتي أمرو بني لاينو بزيوني بسوي جنوس كون بارات ما توصوني سوني ياسكر كونو يا الله وتو بزي قدي نجري بتام تكاب كبادنو ما أسفل لقوا ثوال كوت وده رات ميلون أكابي أسفل لقال تبي يا الله مزي مزي قلت داي ميرا دانيم أكال الله الله ملو كارا داي إنين بتشايد اللي ميرا دانيم ولا رات بيت سب ميرا داسا ومن أحيا كأنما أحيا الناس جميعا بلو الله بقرآن عند نفس هيا درق سو بعلم لا يالتي نفس هلو أنا هيا دا درق يكوطر اللي طلب مالا الله بقرآن أو سيتوال يا إني بعندني درجة بع الله تمكثين والله تسفى وتعلني على المالات إيه من نجار جمر والله جنسي جمر ونجارو سيتحسب بتام متدفن نجار إذا لم بأرات مليون مالات بني أكيم أرات مليون كرنا عند متوبر بتام كعباد نات مالات أبغى إيجي سريج ما تات يال تالكو سوني واشنطن ماشينات يال تالكو سوني واشنطن ماشينات يا كاتين سوني مالاتنا سال هدینه نمیآ کت هلو به تساواست داداری تگو همه مونم بالام نگر لملفات بی تاجلم کاک موبایلی اندهونه باد یارات لجوج چابات به مهونم هلو مسلم دگافن دیار رقلت شی محمد مصطفی یاسکو سلام مسجد امام در راه کربوال سلا وندی ماتی سال هدین گودای دیلای تاجایی هنی لگنو اینجا گنجیس کمتر درس باتم ترو اخلاق یارلو ترو سبای یارلو ترو أكيد يا الله ونا إن دزوا دعمو بدل الله ترو غوغت يا الله ونا إن دزوا دعمو لكراتيم ترو غوغت يا الله لجنو إن دزوا دعمو بيت سبب مناو كاتشوالن بتأم دعمو دل الله كت يا لنا بتأم بهولم لكول بتأم رت لجنو ونا يبشيتا غودا كوني دعمو يو إنيا كامتا هننقدي أمت منام اللون ونا كذي أفيتيم كإنيا كذي كمسجدم إن دزوا دعتا مسوس مركلن مكرن نبر نجارجين يو ጉዳዩ እንደሰማችሁ እዚ ያልተቻለም ወደ ውጭ ሀገር ግን ሄደው ሆነ ሊጣቀም አስቦ ነበርና በዚህ ሁኔታ ላይ ነው ያለው እንግዲህ ኢንሻአላህ ይሄ ትልቅ ጥሩ ነገር ነውና ሁላችሁም እንግዲህ የቻላችሁትን ያህል እንድታግዙ ባላስም ኢንሻአላህ ባላስም ደረጃ ይላችኋለሁ አላህ Subhanahu Wa Ta'ala minal wa ta'awanu 'ala al-birri wa at-taqwa ilal malkam nagal lay tagagazu bilu Allah Subhanahu Wa Ta'ala malitum ya salafanna نبي صلى الله عليه وسلم قال له من فرج عن مؤمن كربة من كرب الدنيا فرج الله عنه كربة من كرب يوم القيامة دوال كان مؤمن يدنيا ونشجر ياس وقد يسو الله سبحانه وتعالى ينسويه آخر لا يميقاتم ونشجر الله سبحانه وتعالى ياس وقد يطلب عن نبي صلى الله عليه وسلم እንግዲህ ይሄ የዱንያ ችግር ነውና እናንተ ሁላችሁ መሻላችሁ ትንያህ ለቀማችሁ የፈቀደውን ያህል እንን ወንድማችሁ ነጠገብ እንድትቆሙ ባላስም አደራላችኋለሁ ነብዩ ሰለላሁ ዐለይሂ ወሰለም እንደዛው ምናሉ መን ካነ ፊ ሐጀቲ አኪህ ካነ አላሁ ፊ ሐጀቲሂ የወንድሙ ጉዳይ ላይ የሆነው ሰው አላህ Subhanahu Wa Ta'ala የሱ ጉዳይ ላይ ይሁንለታል ብሎ ነብዩ ገለጹ ሰለላሁ ዐለይሂ ወሰለም ስለዚህ ይሄን ወንድማችን መርዳት በጣም የአላህ Subhanahu Wa Ta'ala አጅር የሚታገኙበት ነገር ስለሆነ ሁላችሁ መቀማችሁ የፈቀደውን ያህል እንድታገዙ ባላስም አደራላችኋለሁ አይነ ስውር የሆነው የሰላዲን ሻፊ ጓደኛ ሁሌ ሰላሃዲንን ሽንት ቤቱ ሰደኝ ሲለው እሱ በጣም እንደሚሰማው ሰላሃዲንም መሽናት ባለመቻሉም ልቡ እንደሚያዝን ገልጿል ሰላሃዲን ያው ለኔ በጣም ቅርብ ከመባል ጓደኛዬ ነው በጣም ብዙ ሰው ቀርባለሁ ከመቀርባቸው በጣም ቅርብ ጓደኛዬ ነው እና ያው ታማሚ መሆኑን አውቃለሁ የኩላሊት ታማሚ ነው እና የኩላሊት ታማሚ ከመሆኑ ጋራ ደግሞ ያው የቤተሰብ ሐላፊ የቤተሰብ ሐላፊ ነው እና የኩላሊት ታማሚ መሆኑን
በየጊዜው ለተጥበት ብዙ ጊዜ እንደሚሄድ አውቃለሁኝ እና አንዳንድ ጊዜ በጣም አብሮኝ አንዳንድ ጊዜ አሁን እንደምታዩኝ ማያት ስለማልችል አንዳንድ ጊዜ አብሮኝ ይዞኝ ይሄዳልና አንዳንድ ጊዜ አብረን በመነህበት ሰዓት ልክ መስጂድ ስንገባ በጣም የሚያስነግጠኝ ነገር ከመያስነግጠኝ ሽንት ቤት እንግባ ሽንት ቤት አስገባኝ አብረን ሽንት ቤት እንግባ አለዋለሁኝና በሱ ነገር በጣም ወራሌ ይነካል እንዴት ነው ወራሌ የሚነካው እኔ እኮ ሽንት መሽናት ውሃ ሽንት መሽናት እኮ አልችልም ሲለኝ በጣም በጣም ወራሌ ይነካል እኔ እሱን አስቤ አይደለም ልክ እኔ ደህነኛ ስለሆንኩኝ ያንን አስቤ አብረን እንግባ ስለው ደግሞ እኮ ብዙ ጊዜ ይደጋግመናል በጣም ብዙ ጊዜ ስለምንንቀሳቀስ እኔ እኮ ውሃ ሽንት መሽናት አልችልም ሲለኝ ወላሂ ያለሁበት ሁሉ እስከሚጠፋኝ ድረስ እደነግጣለሁኝና ኩላሊት ታማሚ መሆኑን በዚህም የተነሳ የውሃ ሽንቱን እንኳን ማፍሰስ እኛ ሁልጊዜ እንደፈለግን የምናደርገውን እሱን እንኳን ማድረግ የማይችል ችግርተኛ ታማሚ ጓደኛዬ መሆኑን እንግዲህ አውቃለሁኝ። የሰልሃዲን ባለቤት በበኩሏ ባለቤቷ ስለታመመ ህይወታቸው በጣም አስቸጋሪ እንደሆነ እንዲሁም ሚኖሩት ቀበሌ በሰጣቸው ደሳሳ ጎጆ ልጆቹም በጣም ችግር ላይ ስለሆኑ የድረሱልኝ ጥሪ ለመላው ኢትዮጵያውያን አቅርባለች። ዲን ሰላሃዲን ባለቤቴ ነው። እንደ ህመሙ ከሆነ ህመሙ 4 አመት ነው ከታመመ። ሰላሃዲን መጀመሪያ በጤንነቱ ሲኖር ልጆችን እያስቀራ ምናምን መድረሳ ነበርን አንድ ላይ ስንኖር ታመመ። አዲስ አበባ በዘመድ ቤት እየኖርን የቀበሌ ቤት ያው በሱም ህመም ምክንያት አገኘን ማለት ነው። አሁን በቀበሌ ቤት መጠለያ ቆርቆሮ በቆርቆሮ ተሰጥቶን በሱ እንኖራለን። ያው ህመሙ በጣም ሲሪየስ ነው፣ በጣም ከባድ ነው። ያው ሽንት አይሸና ስንት አመት 4 አመቱ ነው። ሽንት የሚባል ነገር የለም፣ የበላው በሰውነቱ እንዳለ ነው የሚሄደው። ግዴታ ንቅለ ተከላው ካልሆነ በስተቀር ዳይሊሲሱ በጣም ከባድ ነውና ያው ያለንበት እንዲሁ ነው። ያው ለሰዓቱ ከሰው እጅም ሆኖ ከመስጂድም እስካሁን ብዙ ድጋፍ እየተደረገለት ውጭ ያለው ሰው ልጆቹ ኮንትራት ቤት የሚሰሩ ልጆች እያራገፉለት ምን እያሉለት ከመስጂድም ደግሞ እርዳታ እየተለመነለት ነው እስካሁን የሚኖረው። ሰርቶ ገብቶ አይደለም፣ ያው በእርዳታ እጅ ነው ያለ ነው እስከዛሬም ማለት ነው። ሌላ ስራ አለኝ ለባለቤቴ ስራ አላት የሚል ነገር ምንም የለኝም። ባለቤቴም በበኩላ ወላ እሷም ሳምባ ላይ ደም ደርቆባት አመት ሙሉ ታማ ነበር። እሷም ሆስፒታል እየተከታተለች ነበር ጳውሎስ። እሷም ህመም ላይ ናት። ይህ ስራ አላት የሚባል ነገር የላት መስሷን ልጆች አጠገብላ ቁጭ ትላለች። ያገኘን ነገር ከጎረቤቱም ከዚህ ከመስጂድም ጀማ ከሌላም ጀማ ያገኘን ነገር በሰው እጅ የሰጡን ነገር ነው የሚንበላው። እስካሁኑ ቤተሰቦች እኮ እናቴ በእኔ ህመም ምክንያት እሷም የሱከር በሽታ ህመም ታማ ቤት መተኛቸዋ እሷም ማለት ነው። ናገሬም እንዳላረግ ወላ ድምጤም ታፍኗል እንደሚሰሙት ማለት ነው። ይህም የቀረቡት ኪታብ ጠፍቶብኛል። ልጆች ለላቼም ትንሽ ቀይቼ ትንሽ ቀለው ብዬ ባተማርኩት አስተምራለሁ ያልኩት ራሱ እንደሚጠፋብኝ ነው የደረስኩት ማለት ነው። አሁን እዚህ ባለው በሰላት ለሰላት አልሐምዱሊላህ በመጣሁበት ጊዜ አንድ ጋደኛ አለ። ከሱ አብሬ አንዳንድ ነገር ትንሽ ትንሽ ያወዛወዝኩ ነው ያለፍኩት ኪታብ እንዳይረሳኝ ትንሽ ትንሽ ሲያዩ ትንሽ የመጣልኝ ሀዲሱን ሲያይ አልሐምዱሊላህ ይኖራለሁ ምናምን ይመስለኛል እንጂ ቤት ሄጄ ለብቻ ሲያስብ እነዚህ ቤተሰቦችም ሲያስብ ወላሂ በአይኔ ላይ ጨለማ ነው የሚገባብኝ ማለት ነው። ምክንያቱም እኔ ሰርቼ ለእነዚህ ልጆቼ ማብላት አልቻልኩ ሰው ነኝ። ትምህርት ይፈልጋሉ፣ ማብላት ይፈልጋሉ፣ ቅርአት ይፈልጋሉ፣ ልብስ ይፈልጋሉ፣ ማብላት መጠጣት ይፈልጋሉ። የሰው ልጅ የሚፈልግ ነገር ሁሉም ይፈልጋሉ። ከእነሱ እኔም ይፈልጋለሁ። እኔ እነሱ የቆረና ማለት ነው የራሴ ማብላትና ማጠጣት የራሴን ልብስ እንትን ማሳል ያልቻልኩ ሰው ነኝ። የሀሩን ሚዲያ ተመልካቾችም የሰላዲን ሻፊ ህይወትን ለመታደግ ከ4 ሚሊዮን ብር በላይ ስለሚያስፈልግ ሁሌም በኸይር ስራ ቀዳሚ በመሆናችሁ ከላይ በተጠቀሱት አካውንቶች ሰላዲንን እንድትረዱት በአላህ ስም እንጠይቃለን። እስካሁን ዋሽንት አልሻናም ማለት ነው። ይሄ ሁሉም አላህ ያውቀዋል። በዚህ የሚመለከተው ጉዳይ ለአላህ ብላችሁ ረሱሉ ዓለይሂ ሰላቱ ወሰላም ምንድን ነው አሉት? አንድ ወንድም የነሰረው ሰው ማለት ነው አላህ በአኼራ ይነስረዋል በማለት ረሱሉ ዓለይሂ ሰላቱ ወሰላም ያወሩትም ሀዲስ አለ። ስለዚህ ብቻ እኔን ሰውን
አሁን እኔ የሚያሳስበኝ ጉዳይ ቤተሰቦች አይናል ከፈቱ አባባባባት ሄሉ እነሱን ሲያስተውሱ እኔ በጣም ይተናነቀኛል ማለት ነው አራት ራስ ወይ አምስት ቤተሰብ እንዳዳናችሁ እንደሆነላችሁ ለሁላችሁ ቆጥራል በዚህ ጉዳይ አቅማችሁ በቻላችሁ የእጃችሁ አሻራ ጣሉልኝ ለአላህ ብላችሁ የአኺራችሁን ጠባብ ቤታችሁን አስተውሳችሁ ይላለሁ በዚህ ምትሉት የምትመለከቱ ሰዎች ሁላችሁ ለአላህ ብላችሁ እኔን አዲኑን ከዚህ ጣጣ ከዚህ በሽታ በጣም የልቻልኩት ሸክም በላይ ላይ ሆኖብኛል ይህን ሸክም አንሱልኝ والله بنانت لا يلا وشك مولو ننسى الله تعالى الله عندي هي قداي عندي سو مشفن ميشل نغر نو نغر جن يهونيتا وسرا ونيتا كالكازي بلو نو انجي على كل حال والله ما شاء الله كنت يا هل عندي تردو بالاس بلا ادرا يلا تشو الله الله انغدي عندن شجر مچم بمانيوم سو لا يماطال شجر يي شجر جن بترا بترا نو ميمطاو عندي شجر በተለያየ ሰው ላይ ይደርሳልና በሱ ላይ የመጣውን ችግር በሱ ላይ እኛ ያያየን ያለነው በሱ ላይ የመጣውን ችግር አላህ እንደው በህዝብ በማንኛውም ህዝብ በሚባል ሰው በህዝብ በማህበረሰቦች ላይ ሁሉ በህዝቦች ላይ ሁሉ አላህ ይሄን ችግር ላያመጣባችሁ ላያመጣብን ሁላችንም ለፈጣሪያችን ስንል ሁሉም መቼም ፈጣሪ ብሎ የሚያምነው አለ ሁሉም ለፈጣሪ ሲል ይሄን ልጅ መተባበር ምንም የማይስተባበል እውነት የሆነ ነገር ነውና እምናየው ነገር ስለሆነ ያ ሁላችንም እንግዲህ በሁሉም ሃይማኖት ቢሆን የሃይማኖት ሰው የተከበረ ነውና ሌላ ነገር ይላሉ ተብሎ አይታሰብም በማንኛውም ቢሆን ልጁ ምናውቀው ተባባሪ ነውና ለአላህ ብላችሁ ሁላችሁም ተባበሩት እኔ ማስተላለፍ ምፈልገው ያው በጣም እድል ማለት ይሄ ንቅለ ተከላ ማለት እድል ነው ንቅለ ተከላ እድል ለሌላቸው አሉ እድል ስለሆነ ይሄ ንቅለ ተከላ እድሉን ሳይያመልጣው ሁሉ ምብረተሰብ የሆነ ሙስሊምም የሆነ ክርስቲያንም ይሄ ነገር እንዳይደርስበት ይተባበሩት ነው ምለው በጣም በጭንቀት ነው ያለውትና ባለቤት ማለት ከባድ ነው እንግዲህ ያው አላህ ይዘንልን እንጂ እሱ ህመም በጣም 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 ከለክ በላይ እኔን በጣም ማሳብዶኛል ምንም ማድረግ አይቻለም አላህ ያመጣው ነገር ስለሆነና ይሄ ለማንም አይደርስበት ነው ማለት እኔ ያስለቀሰኝው ሁኔታዬ ነው አንድ ሰው አንድ አደጋ ከደረሰበት ሁሌም በዛ አደጋ ተደጋጋሚ አመትም ሁለትም አመት ሚኖር ከሆነ በጣም ከባድ ነው ሰው ምሰለቻል ማለት ነው እኔ አሁን እንዲህ እንደምታዩኝ ሰው ለቤተሰብ ሰልችቼለ ለሰው ሰው ሰልችቶኝ ነው ምኖረው አልহামዱሊላህ ልጆች አሉ ምን ባለቤት መኖር ማለት በጣም ህመም ባውን ሰዓት በጣም በሳምንት 3 የዳይሊሲስ ማለት በጣም ከባድ ነው እኔ ስለማቀው ሆስፒታል እጄ ተንከራትቼ ስላየሁት በጣም ይከብድ ነው በተቻላችሁ መጠን ተዋበሩትና ይሄን ከተከላ ሁሉ ነገሩ ፕሮሰሱ አልቋለውን የብር ጉድለት ነው ወደ ኋላ ያስቀረው ትብብር ተደርጎ ይሄን ከተከላ ይሰራለት ተመልሼ ለሁሉም እንደዚህ እንዳወራው ተመልሼ ለሁሉም ደስታ ምን ነገር ቀን አላህ ቀርብ ያርገው ብዬ ዱአ አረጋለሁ